ጤና ይስጥልኝ ውድ ተመልካቾቻችን፣ የወቅታዊ ዜና ክፍለ ጊዜያችን እነሆ ጀምረናል። ዝግጅቱን የምንጀምረው በአገር ውስጥ ዜናዎች ነው። መጋቢት 17 የሚካሄደው የእስራኤል ብሔራዊ ምርጫ ቀን እየተቃረበ ነው። የመራጮችን ልብ ለመሳብ በፓርቲዎች መካከል ሽኩታው ተፋፉሟል። በረሆቮት ከተማ በመኪና ውስጥ በተጠመደ ፈንጅ አንድ ሰው ሲሞት ሁለት ሰዎች ቆስለዋል። የፖሊስ ሰራዊት ከፍተኛ ባለስልጣን የበታች የሆኑ ሴት ፖሊሶች አስገድዶ መድፈርና በተለያዩ ግብረ ስጋ ግንኙነት ወንጀል ምክንያት ለከፍተኛ ስልጣን ከመሾማቸው በፊት የፖሊግራፍ ምርመራ እንዲያደርጉ የሀገር ውስጥ የጸጥታ ጥበቃ ሚኒስትር ሀሳብ አቀረቡ። ባለፈው ሳምንት አለመረጋጋት ታይቶ የነበረው የአገሪቱ የሰሜን ክፍል አሁን ሰላም የሰፈነበትና ወደ ተረጋጋ ህይወት መመለሱ ተገለጸ። የውጭ ዜና። የህዝቡላ የሽብር ፈጣሪ ድርጅት የጦር አዛዥ የነበረ ኢማድ ሞሪኒን በ2008 ዓ.ም የእስራኤልና የአሜሪካ የስለላ ድርጅቶች በመተባበር እንደገደሉት ዋሽንግተን ፖስት ጋዜጣ አስታወቀ። የዳሽ የሽብር ፈጣሪ ድርጅት ማርኮት የነበረውን ጃፓናዊ ጋዜጠኛ መግደሉ ታወቀ። አበይት ዜናዎች እነዚህ ነበሩ። አሁን ደግሞ ትናንትና በረሆቦት ከተማ በወንበዴዎች መካከል የነበረውን አምባጓሮ በማስመልከት የደቡብና የመካከለኛው የሀገሪቱ ቃል አቀባያችን አይቸው ባየህ መስመር ላይ ይገኛል። ጤና ይስጥልኝ አይቸው። ጤና ይስጥልኝ ወርቅነሽ። አይቸው፣ ትናንትና በተፈጸመው ድርጊት የበለጠ ማብራሪያ ካለህ። እንግዲህ ያው በትናንትና ሁለት አንቺም በመግቢያሽ ለቤት ላይ እንደገለጽሽው በመኪና ውስጥ በተጠመደ ቦምብ ውስጥ በማፈንዳት አንድ የ24 ዓመት ወጣት ሲሞት እንደገና ሁለት ሰዎች የ50ና የ40 እድሜ ክልል ውስጥ የሚኖሩ ሁለት ሰዎችን በከባድ ሁኔታ ቆስለዋል። ይህም በተመለከተ እንግዲህ በትናንትና ሁለት ረቡዕ ነበር ይሆን ይመስላለኝ የቁስለኞቹም ወደ ካፕላን በተባለው በከተማ ውስጥ የሚገኘው ሆስፒታል ውስጥ ገብተው ሕክምና እየተደረገላቸው ነው። አይቸው፣ ስለ ሟቹ ማንነት የታወቀ ነገር አለ? እንግዲህ ሟቹ የ24 ዓመት ወጣት ነው። እስራኤል ምህረት ይባላል። እሱም ኢትዮጵያዊ ነው። ከኛ አብራክ የወጣ ነው። በጣም የሚያሳዝነው ነገር ምንድን ነው? እዚህ ላይ በተደጋጋሚ ሁኔታ በእንደዚህ አይነት ቦምብና ስራ ላይ በተለይ በረሆቦት ከተማ አካባቢ የእኛን ወጣቶች የእኛን ልጆች ወደዚህ ቦታ ለማስገባት ከፍተኛ ጥረት ሲደረግ እናያለና አልፎ አልፎ ይህ አይነት ጉዳይ ሲፈጸም እየተመለከትን ነው። እና ይሄ በጣም የሚያሳዝንና የሚያስገርም ነገር ነው የሚካሄድ ያለው። እሺ፣ በቆሰሉት ሰዎች መካከልስ እንዴት ነው? ለህይወታቸው አስጊ ነው? በየት ሆስፒታል ነው ያሉ? እንግዲህ ይሄ ወጣቱ እስራኤል ምህረት የ24 ዓመት ወጣቱ እሱም በከባድ ሁኔታ ነው ቆስሎ ነበረ። መንገድ ላይ ያለ ነው እንግዲህ የመጀመሪያ እርዳታ ሰጪዎች ወይም ማገን ዴቪድ የምንላቸው እነሱ መጥተው እርዳታ እየሰጡትኝ መንገድ ላይ ያለ ነው ህይወቱ ያለፈች። ሌሎችም አሉ፣ ሁለት ሰዎች፣ አንዱ የ50 ዓመት አዛውንት ነው፣ አንደኛውንም የ40 ዓመት እድሜ ክልል ውስጥ ያሉ ናቸው። እነሱም በከባድ ሁኔታ ቆስለው ነው ያሉት። ካፕታን ከተባለ ሆስፒታል ውስጥ የህክምና እየተደረገላቸው ይገኛል። በጣም የሚያሳዝነው ነገር ደግሞ እዚህ ላይ ወርቅነሽ፣ በእንደዚህ አይነት አጋጣሚ ላይ ሌላ ሰላማዊ ዜጎች የሚጎዱ ብዙ ናቸው። በዚህ አጋጣሚ ላይ ለዚህ ለተደረገው ሽብር ፈጠራ ወይም ለዚህ ውንብድና ድርጊት ውስጥ ምንም አይነት የሌላቸው አልፋጆች ሳያስቡት በዚህ አይነት አደጋ ይጋለጣሉ እና እንደዚህ አይነት ነገር መኖሩ ራሱ በጣም የሚያሳዝን ነገር ነው። ስንት ሰዎች ነው እንደዚህ አልፋጆች ሰላማዊ ሰዎች የተጎዱትኝ? ስለዚህ የሚታወቅ ነገር አለ? እንግዲህ በመገናኛ አውታሮች እንደተገለጸው እና እስካሁን ደስ እንደምናውቀው እነዚህ ሁለት ሰዎች ናቸው አልፋጆችም የቆሰሉት። ግን አልፎ ሌሎችም አሉ። በድንጋጤም ፍንዳታውን በሚጮህበት በሚፈናድበት ሰዓትም እሳቱ ንብረት በሚቃጠልበት ሰዓትም ብዙ ሰዎችም የደነገጡም የተጎዱም አሉ። ይሄ እንግዲህ አብዛኛውን ለእነሱ የአካላዊ ጉዳት ስንስ አልደርስባቸውም ከበጣምም ወደ ሆስፒታል ወይም ወደ ሕክምና የሚወስድ ድርጊት ስላልሆነ ነው እንጂ በድንጋጤውም የሚደነግጡ ሰዎችም አሉ። በዛን ሲደነግጡም ቆስሎ ማለትም ይቻላል። ድንጋጤው ቀላል ነገር አይደለም እና በዚህ አይነት ነገር ብዙ ሰዎች ናቸው እየቆሰሉም እየሞቱም አሉ ከአሁን በፊት የምናውቃቸው። በተለያዩ በመገናኛ አውታሮች እንደሚገለጸው ከሆነ ይሄ የእንትን
ሆን ብሎ ለመጉዳት ሳይሆን ምናልባት ትውናታ ወዳ ነው የሚባል ነገር አለ። ስለዚህ የተረጋገጠ ነገር አለ ወይስ ሀሳብ? እንግዲህ ይሄ አባባል አለ። በአሁኑ በተለይ ጠዋት አካባቢ ነው የአይነት ዘገባ እየወጣ ያለው። ይህ እንግዲህ ምንድን ነው በዚህ አይነቱ ጉዳዩን ትውናታ ወዳ ወይም በስህተት የተደረገ ድርጊት ነው፣ በስህተት የተቀመጠ ፈንጅ ነው አሉ። ለምንድን ነው እነዚህ ይህን አባባል ያመጡተኝ? እንግዲህ በእነዚህ በወንበዴዎች እንበላቸው እነዚህ በጥባጮች መካከል በእነሱ መካከል ላይ ሽኩቻ አለ። ሽኩቻው ምንድን ነው? የእያንዳንዳቸው የራሱ ሆነ ደረጃ አላቸው። እንግዲህ እነሱ ወንበዴዎች ናቸው፣ ወንበዴዎች ደረጃ አላቸው። አንደኛ ሁለተኛ የሚሉት ወይም በእኛ በማንኛችን ቀንደኛ ነው እሱ ቀንደኛ አይደለም እሱ አደገኛ ነው የምንለው ነገር አለ። ከእነዚህ አሁን የሚያደርጉት ወይም አንዱን አንዱን የአንዱ ግሩፕ አንዱን ግሩፕ ለመግደል በሚፈልግበት ሰዓት የሚያዘጋጀው ቅድመ ዝግጅት አለ፣ የሚያደርገው ሁኔታ አለ፣ የሚያጠምዱ የቦምብ አይነት አለ። ያን በተመለከተ ነው እንግዲህ ምናልባት ይሄ ትውናት አቦዳ ወይም የተሳሳተ በስህተት የተደረገ ድርጊት ይሆናል ብለው የሚናገሩት። ብቻ እውነታውን ወደፊት ልናየውና ልንሰማው የሚችል ጉዳይ ነው። ግልጽ ነው። አይቸው የደቡብና የመካከለኛው ቃል አቀባያችን አይቸው ባየ ስለሰጠን ማብራሪያ በጣም እናመሰግናለን። እሺ፣ መልካም ተመልካቾቻችን የሚጠብቁን ብዙ ዝግጅቶች አሉ። ማስታወቂያዎችን አሳይተን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ጤና ይስጥልኝ አቶ ተስፋ ያደራጅ። ጤና ይስጥልኝ እንደምና። ከአሁን በፊት አንድ ላይ በመሆን የራሳችሁን ሰው ወደ መማክርት ጉባኤ ወደ መዘጋጃ ቤት ያላገባችሁበት ምክንያት ምንድን ነው? ይኸውልህ፣ አንደኛ አለማወቅ፣ አለማወቅ። የእኛ ህብረተሰብም አንተ ዘመዴ ነህ፣ ያ ዘመዱ ነው፣ ለዛ ዘመዱ ነው። የኛ ህብረተሰብ ተጨነቀና ለዚህም ይችላል ለዛም ይችላል። ሀሽ ላይ ያምትለዋለ ዝም ብለህ የምታስበው ነገር ህብረተሰባችን ለዚህም አለሁ ለዛም አለሁ ብላል። እኛ ደግሞ ራስ በራሳችን እኔ ይሻላለሁ እኔ ይሻላለሁ። አሁን አንድነቱ ገና የለም ማለት ነው። አሁንም አለኩ አልኩ። አሁን ነው እንጂ ከአሁን በፊትማ ቢሆን ጥሩ ነበር፣ እዚህ ሁላ እንደርስ ነበር። አሁን ግን እርግጠኛ ነህ? አሁንም አለ አንድነቱ፣ በእውነት ይታያል። ህዝቡ ይጸጸታል። ህዝቡ እየተጸጸተ ነው። ወንድሞቻችን ማለት በራሳችን መተማመን ይኖር ነው። በራሳችን መተማመን ይኖር። ተመልከት፣ ሊበርማን ራሻዎችን ተመልከት፣ እርግጥ ቁጥራቸው ብዙ ነው። እኛ ግን በዘጠና ሺው ህዝባችን ላይ ክብር አግኝተን እስከ አራት ማንዳት ማግኘት ይችላል። አገር አቀፍ ይህንና ሌሎችን የፊታችን ሰኞ ማታ 8 ሰዓት ላይ እንደገና በድጋሚ ማክሰኞ ከቀጥር በኋላ 4 ሰዓት ላይ ይዘን ቀርባለን። ተመልካቾቻችን ከማስታወቂያዎች በኋላ ተመልሰናል። እንግዲህ ያው እንደሚታወቀው ብሔራዊ ምርጫ እየተቃረበ ነው። በዚህ ምርጫ እጩ ተወዳዳሪ ከህብረተሰባችን አብራክ የወጡ ብዙዎች አሉ። ስለ እነሱ ማንነትና እንዲሁም አመለካከታቸው ያዘጋጀናቸው ዘገባዎች አሉ። ዛሬ የምናሳያችሁ በሸቴድ ፓርቲ 13ኛ ተራ ቁጥር የተቀበለችውን የወይዘሮ ፕኒና ተመኑ ሸቴን ይሆናል። አብራችሁ ተከታተሉ። הקהילה שלי, אני אעשה הכל כדי שהקהילה שלי תצליח ובוודאי לעשות כמה שיותר שינויים וכמה שיותר פתרונות לנסות למצוא. ואני יכולה להגיד לכם, זה היה אתגר לא פשוט. כל דלת שפתחתי, כל הסוגיות שבהן נגעתי, היו לא מעט בעיות. ገና במג'מריה בלבי התעסב ודה פוליטיקה מהד אנדה באוקיי גנה תנש לג'י ידברקו גזה תתארי נאי אינם אמן עלו בזו צ'גר סלה מנאוק יניע וגן מפצ'ה מגניה תלבנה פוליטיקה אנדה מנאוקו וואנה בוטה מפצ'ה מגניה נגר מפצם תזנאו አሁን ተሁሉን ደረስነ ስብሰባ አዘጋጅተዋል ለኛ ብለው ሰው መጥቶ ሊሰማ ደግሞ ብዙ ሰዎች ያከበሩ ይመጣሉ። ደግሞ እነሱ ማክበር አይጡ። እንደምታውቀው እቺ ሀገር በጣም ቅዱስ ናት። ብዙዎች የሞቱብን ተሱዳን የኑላ መከራ አልፈን እዚህ ሀገር ደረስነ። ይመስለኝ ተቅማንት ጋር ከአረቢሞች ጋር ከፈለስቲኒም ጋር ብዙ ክርክር ቢሆንም በመጀመሪያ ይህችን ሀገር ቅዱስ መሆኗን ማወቅ አለብን። ግን ትውልደ ዓለም ጋር መልፋት አለብን።
እስራኤል መፍቻ አትፈልግም እንዳይሉ አባቴ እንደዚያ ጎ ነው ሊኩድ ሊኩድ እንደ ክፉጻት ካደረ ግን ግን የሆነት ግልጽ ብለን ነገር ምን ሊኩድ መቼ መቀመጫ ጠሮ ሰጥተውን ምን ማሎ አክሽን ከዚያ ጋር አምጥተውናል ይሄ የሆነት ነገር ነው ግን ዛሬ የሻሚር ግዜ ማደል የበግን ግዜ ማደል ያው የሻሚር ልጅ ዚሆል ባኻ ተዝትናለ ተእስራኤል በተኑ ነው ነበር አሁን እኛ ሁለት ዘይ ተጓተትና ሊኩድ የሰጠነ ምን ይሰጠናል ምን ይሉኛል ኢትዮጵያን በክሽላኑ ከሚያ ዘጋቢያችን እስራኤል ፍቃዱን ፊልማንሽ ታከለ ጌታውንና ድምጽ በቃሉ መቆየትን እናመሰግናለን። ውድ ተመልካቾቻችን አሁን ደግሞ በሊኩድ ፓርቲ ያለውን ተጨባጭ ሁኔታ ለመረጃ ለመቀበል መስመር ላይ ዶክተር አብርሃም በዚሁ በሊኩድ ፓርቲ እጩ ተወዳዳሪ ናቸው። እነሱ መስመር ላይ ይገኛሉ። ጤና ይስጥልኝ ዶክተር አብርሃም። ጤና ይስጥልኝ ለአድማጮች ላንቺም እንዲሁም ለአድማጮች አብርሃም አሁን በ11ኛ ተራ ቁጥር ያዙት በኒ በግን ናቸው። ስለዚህ ሁኔታ እስኪ ትንሽ ማብራሪያ አስጠነን። አዎ እንግዲህ ቀደም ሲል የሊኩድ ፓርቲ አባላት ለጠቅላይ ሚኒስትር ቢንያሚን ናታንያሁ በ11 ቁጥርና በ23 ቁጥር ላይ ሰዎችን እንዲያስገቡ በተፈቀደላቸው መሰረት በ11ኛ ቁጥር ላይ የቀድሞው የፓርቲው የሊኩድ ፓርቲን የመሰረቱት አንጋፋው የሊኩድ ፓርቲ ልጅ በኒ በግን በዚያ ቦታ ላይ እንዲሆኑ ጠቅላይ ሚኒስትር ሐሳባቸውን ለካቢኔት ለፓርቲው ካቢኔት አቀረቡ። በዚህም ሁኔታ ላይ የኔም እዚያው በስብሰባው ላይ ነበርኩ። የካቢኔቱ የፓርቲው ካቢኔት አባል እንደመሆኔ መጠን በደስታ ተቀብለን ይሄንን የጠቅላይ ሚኒስትሩን ሐሳብ በአንድ ድምጽ አጽድቀናል። ይሄም ሁኔታ በእውነቱ እሳቸው ወደ ቤታቸው መመለሳቸውና በፓርቲው በኩል ከፍተኛ ብዙ ድምጽን ያመጣልናል ብለን እናምናለን። ውጤቱም በዚያው ሐሙስ ዕለት ይሆኖ አርብ ዕለት በታየው ሐሙስ ዕለት ማታ በታየው ግምገማ አንደኛው የቴሌቪዥን ጣቢያ ሊኩድ የ27 ወንበር እንደሚያገኝ ሲያሳይ አርብ ዕለትም ደግሞ በዋላ የተደረገው ግምገማም 27ን አሳይቷል። እዚ ላይ ዶክተር አብርሃም በኒ በግን በፊትም እንደነበሩና ቃለን በሊኩድ ፓርቲ እንዴት ወደዚህ ፓርቲ ዞሮ ሊመለሱ ቻሉ? በምን ምክንያትስ? ቀደም ሲል ለሳቸው የሊኩድ ፓርቲ አባል ሆነው በሚኒስትርነትም ደረጃ በፓርላመንት አባልነትም ለብዙ ጊዜ ያገለገሉ ናቸው። ባለፈው በተደረገው በ2002 የፕራይመሪስ ምርጫ ላይ ከፍተኛውን ድምጽ በአባላት በኩል ባለማግኘታቸው ከፓርቲው አልወጡም። ነገር ግን በክነሴትነትም ሆነ በሚኒስትርነት ማገልገሉን ገለል ብለው ቆይተው ነበር። ይሄም ሊኩድ እንደሚታወቀው የዲሞክራሲ ፓርቲ ስለሆነ በድምጽ ብልጫ ያገኙት ብቻ ስለሆነ የሚሄዱት እሳቸው ያገኙት ድምጽ በቂ ስላልነበረ በዚህ ምክንያት አልነበሩም። በአሁኑ ግና እሳቸውም አልተወዳደሩም። ቢሆንም ጠቅላይ ሚኒስትራችን የእሳቸውን አስፈላጊነት ስላመኑበት በዚህ በ11ኛው ተራ ቁጥር ላይ እንዲቀመጡ አድርገዋል እና አሁንም ቢሆን ተጠይቀው ነው የመጡት። ጠቅላይ ሚኒስትራችን ጠይቀዋቸው ነው የመጡት። የጠቅላይ ሚኒስትራችንንም ሐሳብ የፓርቲው ካቢኔት በደስታ ባንድ ድምጽ ተቀብሎታል፣ አጽድቆታል። ሁሉም ሰው ከዚህ ላይ የፓርቲው ሰዎች በሙሉ በጥሩ ሁኔታ ነው የተቀበሉት። ምክንያቱም እሱ በውስጣዊ ምርጫ እንግዲህ አልተሳተፈም። ያው ቢንያሚን ናታንያሁ ናቸው እንግዲህ 11ኛ ቦታ ያስቀመጡት። እዚህ ላይ እንዴት ነው ፓርቲ አባላት በሙሉ በደስታ እንደተቀበሉት በየአቅጣጫው እንሰማለን። የፓርቲው አባላት ወኪሎች እንደተናገሩት የካቢኔት የፓርቲው ካቢኔት አባላቶች ተቀምጠን ሁሉም በአንድ ድምጽ ነው ያጸደቅ ነው። ምክንያቱም ምንም እንኳን ሳቸው በፕራይመሪስ ደረጃ ባይወዳደሩም ጠቅላይ ሚኒስትሩ ቀደም ሲል ሁለት ሰዎችን ለማስገባት
ፕራይመሪ ያልተወዳደሩ ሁለት ሰዎችን ለማስገባት ከድኩድ አባላት ፈቃድን ጠይቀው ስላገኙ ባገኙት ፈቃድ መሰረት ነው እንግዲህ ይሆናሉ። ለፓርቲው ብዙ ድምጽ ያመጣሉ ይጠቅማሉ ያሏቸውን ሰዎች አመጡ። እኛም በነገሩ ላይ ስላመነበት አዘድከንላቸዋል። ይህም የልኩድነን የሚያገኘውንን የምርጫ የወንበር ቁጥር ከፍ ያደርገዋል የሚል እምነት አለን። በተጨባጭም ደግሞ ሐሙስ ዕለት ለውጥ አይተናል። ከ24 ከ25 ወደ 27 ባንዴ ሊደርስ ይችሏል። ይህም ሁኔታ ደግሞ የበለጠ ከፍ እንደሚያደርግ እምነት አለን። ምክንያቱም ለሀገሪቱ እስራኤል ሀገር እንዳትከፈል፣ ኢየሩሳሌም እንዳትከፈል፣ የሀገሪቱ በማህበራዊ ኑሮ ድህነት በሀገሪቱ እንዲወገድ፣ እኩልነት እንዲመጣ፣ የቤት ዋጋ ሁሉ እንዲቀንስ፣ ይህን ሁሉ ሊያደርግ የሚችለው ልኩድ ብዙ ወንበር ሲያገኝ ስለሆነ ይህንን ከህዝቡ ለማግኘት ከፍተኛ ጥረት በማድረግ ነው ያለው። የአሁኑ ምርጫ ወይም በቢንያሚን ናታንያሁ የልኩድ መንግስት በቢንያሚን ናታንያሁ የሚመራ የሀገሪቱን ደህንነት የሚጠብቅ የማህበራዊ ኑሮን የሚያጠናክር ወይም ደግሞ የግራ ክንፍ በቡጅና በጥቢ የግራ ክንፍ ሆኖ አገርን የሚቀንስ ኢየሩሳሌምን የሚያከፋፍል ይሁን ተብሎ ህዝቡ ከሁለቱ አንዱ ነው መምረጥ ያለበት። በድቃቃዎች ወይም በትናንሽ ሚፍላጋዎች ላይ ድምጻችን ማካፈሉ ለመንግስት የጠና መንግስት ላለመኖሩ የድምፅም መባከንን ስለሚያመጣ ህብረተሰቡ ምንጊዜም ቢሆን ግራ ነኝ የሚል የግራውን ይመርጣል፣ ቀኝ ነኝ የሚል ደግሞ ቀኙን ይመርጣል። ይሄም ቀኙ በልኩድ መሪነት፣ ግራው ደግሞ በሚፍለጌታ ወዳ መሪነት ማለት ነው። ግልጽ ነው ዶክተር አብርሃም። እዚህ ላይ በቤኒ በጊን እና በጠቅላይ ሚኒስትሩ ቢንያሚን ናታንያሁ ያለው የቅርብብነት ጉዳይስ እንዴት ነው? በሁለቱ መካከል ያለው የረጅም ጊዜ ወዳጅነት እጅግ በጣም ጥሩ ነው። ባለፈውም በ2009 በ2011 በነበረው የመንግስት በናታንያሁ መሪነት የቤኒ በጊን ሚኒስትር በመሆን ሁለቱ በአንድ ላይ በመተባበር ከፍተኛ ለውጥን ያሳዩና የሰሩ ሰዎች ናቸው። ስለዚህ በሁለቱ መካከል በጣም የቀረበና የጠበቀ የረጅም ጊዜ ወዳጅነት ስላላቸው፣ የስራም ጓደኝነት ስላላቸው የሁለቱ በአንድ ላይ ተጣምሮ መሄድ የልኩድነን ፓርቲ የበለጠ ያጠነክረዋል፣ የእስራኤልን መንግስት ጠበቅ አድርጎ መንግስት ያደርገዋል። ዶክተር አብርሃም አንተም እንግዲህ በፖለቲካው ዘርፍ ብዙ ጊዜ ነው ያለ፣ ከአንተስ ጋር እንዴት ነው? ብዙ ቅርብነት አላችሁ ከቤኒ በጊን ጋር? አዎ፣ ቤኒ በጊንን እኔም ለረጅም ጊዜ አውቃቸዋለሁ። እንደሚታወቀው ሁሉ የበጊን ቤተሰብ ለእኛ ለኢትዮጵያውያን ትልቅ የታሪክ ባለውለታችን ናቸው። ምክንያቱም አባታቸው ነበር የኢትዮጵያን ይሁዲዎች አምጡልኝ ሲሉ ለረጅም ጊዜ የሚፍለጌታ ወዳ ባለስልጣኖች ዘግተውት የነበረውንን የኢየሩሳሌምን በር የከፈቱልን የኢትዮጵያን ይሁዲዎች ወደ እስራኤል ሀገር እንድንመጣ ለመጀመሪያ ጊዜ በሩን የከፈቱት የእሳቸው አባት ነበሩ። እሳቸውም ልጅ ሆነው ይሄንን ሁኔታ አብረው ከአባታቸው ጋር ያካሄዱት የፓርቲው አባል በመሆን ስለሆነ አሁንም በ2010 የተደረገው ካንፌ የሆነ የሚለው ሚፍታ በናታንያሁ መንግስት የተወሰነው እሳቸው ነበረ ይህን ውሳኔ እንዲወሰን ከፍተኛ ሚና የተጫወቱት። ይህም ከኔ ጋር አብረን በጥምር በመስራትና በመረዳዳት ነው እና ለዚህም ወገኖቻችን ዛሬ በዚህ በ2010 ውሳኔ ከ8000 ያላነሰ ወገኖቻችን እስራኤል ሀገር ገብተው ኩሩ የእስራኤል ዜጋ መሆን ችለዋል። ይህን ውለታ ያደረጉልን በኒ በጊን የአባታቸውን ፈለግ ተከትለው ነው። ዶክተር አብርሃም ግልጽ ነው፣ ለሰጠን ማብራሪያ በጣም እናመሰግናለን። ያው ለአንተም እንግዲህ መልካም እድልን እንመኛለን። መልካም ቆይታ። አመሰግናለሁ። ውድ ተመልካቾቻችን፣ አሁን ደግሞ ጥቂት ማስታወቂያዎችን አሳይተን እንመለሳለን። አብራችሁን ቆዩ። ሰውየው አነጋገሩ ልሳኑ ጥሩ ሰው ነበር። ያ ሀብኒ ሲን
שהיה הרב הראשי הספרדי, והוא אמר, מי צריך השחורים האלה? הוא נורא כעס ונורא נפגע בגללה. יברון על מלסאו, יאנם פרלן, נסו, סברת אתה לנבר סויר. משה גן, המסת כסוס שוסדו, כזב עליי רמסלי, לרג'ים גזי, יסלסה אמס סעת, ארצו תאריך ילו סונו. תראה, הם אהבו אותו והריצו אותו, אני לא חושבת אבל שהם קיבל פידבק מספיק. יאללה יוזו גדג'ט, יפתעצ'ן סניו מטה זאת אסעת לי, אינדגנה ודגמי מקס סניו מטה סמן סעת תקולי קרבל. ቻችን ከማስተዋቂያዎች በኋላ ተመልሰናል አሁን ደግሞ የ2015 የአፍሪካን ዋንጫ በተመለከተ የስፖርት ዋና ዘጋቢያችን መስመር ላይ ሀፍታሙ ይገኛል ሀፍታሙ ጤና ይስጥልኝ ጤና ይስጥልኝ ወርቅነሽ እንደምን አለሽ እግዚአብሔር ይመስገን እንግዲህ ወደ አፍሪካው የእግር ኳስ ዋንጫ ከመሄዳችን በፊት ባሳለፍነው ሳምንት የሀገር ውስጥ ጨዋታዎች ነበሩ ውጤታቸውስ ምን ነበር የወደፊት የሚጠብቁን ጨዋታዎችስ ምንድናቸው አዎ ወርቅነሽ ትናንት በእስራኤል ሊግ አራት ጨዋታዎች ተካሂደዋል ከነዚህም የተጠበቀ ነበረው ያው እንደተለመደው የአፍሪካ የመካቢ ሃይፋ ጨዋታ ጉዳይ ነበር ያው እንደተለመደው መካቢ ሃይፋ አሁንም ለሽንፈት ተዳርጓል በቤቱ በሳሚ ወርፈ ይሄም እንደስገረመው ያው መካቢ ፈታቲክባ ድሮ እንኳን ማሸነፍ ነውና እኩል እንወጣለን ብለው የማይገሙት ነገር ያው 15000 በተገኘበት ቦታ ሊያሸንፉ ችለዋል ያው 1-0 በጣም የሚያሳዝን ጉዳይ ነው መካቢ ሃይፋ ጉዳይ ወደ ጨዋታው ስንገባ ይገርምሻል መካቢ ሃይፋ ይጫወቱት የነበረው በቃ አለ አይደለ ያው አሰልጣኝ እንደሌላቸውና እነሱም ያድርጉትን እንደማይሆን ነው እነዚህ ተጫዋቾች አንድ ለአንድ ስናገናኛቸው ከመካቢ ፈጥተዋ ጋር ልቀው የሚገኙና ያው በገንዘብም ሆነ በሁሉም ነገር ከነሱ ተሽለው የሚገኙ ተጫዋቾች ናቸው ይሄንን ግን ያው እናስተያየው መካቢ ፈጥተዋ በተታየችበትና መካቢ ሃይፋ እነን ያለውን ሁኔታ ባለቤቱም ሆነ አሰልጣኙ ባሁኑ ባለው ሰዓት ካልቀየሩት ያው የመካቢ ሃይፋ ጉዳይ መውረጃ ቀጠናው ተወድቆ ያው ቀርቶ ክለቡ ነውና ተደጋፊዎችን የሚያነጋግርና የሚያበሳጭ የሚሆን ነው የሚሆነው ሀብታሙ የዚህ ቡድን ውድቀትና ሽንፈት እኮ አሁን አይደለም የጀመረው ያው እንግዲህ እንደምታውቀው መጀመሪያ ችግር ነው ተብሎ የነበረው ችግሩ ከአሰልጣኙ ነው ተብሎ ያው አሰልጣኙ ከአንድ ወር ተኩል በፊት ተባሯል አሁን ደግሞ ሌላ አዲስ አሰልጣኝ አላቸው ግን ምንም ለውጥ የለውም እንዴት ነው አው ትክነሻልሽ ነገር ተጫዋቾች ብቻ ማለትም ያሰልጣኙም የባለቤቱም ጉዳይ ሁሉም ችግር አለባቸው ነገር ግን መጨረሻ ላይ አሰልጣኙም ሆነ ባለቤቱ አይደለም ገብተው ጨዋታውን እንደሚጫወቱት እነዚህ ፕሮፌሽናል ተጫዋቾች ናቸው ከእስራኤል ፕሮፌሽናል ሁሉ ገብተው የሚጫወቱ ተጫዋቾች ነው ያሉት እነሱ ግን ይሄንን ይሄ ተጫዋች አሰልጣኙ ስህተት አለበት አው አንዳንድ ነገሮችን ማድረግ ይገባው እና አላደረገም አሁን ትናንትና የቀይሮ ማስገባት ይችላል ብዙ ተጫዋቾችን ያው እንደተለመደው ባለፈው ጨዋታ የተሸነፉትን እነሱን ዞ ነው የቀረበው ይሄም እንትን ከተጣ ዳርጎታል እና ተጫዋቾች ናቸው ሁሉንም ለዚህ ደረጃ ያበቁ ተጫዋቾች ናቸው ይገርምሻል ይሄ ጨዋታ እንዳለቀ ተናንትና ያቆብ ሻሃን እኔ በእናንተ አፈርኩኝ በክለባችንም አታፈራችሁት ብሎ እስከዚህ ድረስ ነው የተናገራቸው ይሄ እንግዲህ ያው የሚያሳየው ምን ያክል መካቢ ሃይፋ ማን ባለቤት እንደሆነ ምን አይነት አሰልጣኝ መጥቶ እንደሚያድነው በቃ ሁሉንም አጠያቂ የሆነበት ጉዳይ ነው ሀብታሙ ከመካቢ ሃይፋ ወጣ ስንል ሌላ ሳስ ደናቂ ጨዋታዎች ነበሩ ወደፊትስ የሚጠብቁን ጨዋታዎች ምንድናቸው አዎ ሌላ ብዙ ጨዋታዎች አልነበሩ ሶስት ጨዋታዎች ናቸው መካቢ ናታነካ ፖል ፈቲክባ ኩለኩል ወጣው በርሸባ እንደተለመደው በቤቱ 3-0 አሸንፏል አቆነን እነዚህ ናቸው የነበሩት ጨዋታዎች ትልቁ ጨዋታ የሚጠበቀው አሁን ነገ ነው ነገ እንደምታውቁ መካቢ ተል አቪቭ ካፖ ተል አቪቭ ደርቢ ተል አቪቭ ይገናኛሉ ተጧጥፏል እንደባለፈው ጨዋታ የሚሆነው ነገር ይደረጋል አሁንም ድጋሜ ይሆናል ወይ እየተብሎ እየተጠየቀ ነው እኔ ይሄ የሚሆን አይመስለኝም ሁሉን ትምርት አድርገው ከዛ ካለፈው አሳፋሪ ድርጊት ተምረው ጨዋታ ብቻ ጨዋታ አይተን ሁለቱም ክለቦች ለማሸነፍ መጥተው ይሄን ነው የምናየው ብየንም ሀብታሙ እንግዲህ ከጊዜ ጥረት አኳያ ሁሉም ወደ በጣም ወደ ሚጓጓው ጨዋታ እንሄድና የአፍሪካ ጨዋታስ እንዴት ነው ምን ላይ ደርሷልኝ አዎ ወርቅነሽ ገርምሻል የአፍሪካ ጨዋታ ሁሉም አሁን አውሮፓዎች ሆነ ሌሎች እዚህ ማገር ድረስ የአፍሪካን ጨዋታ ሲባል ንቀው በንቀት ነው የሚያዩት ገርምሻል ግን
አሁን እዚህ ሀገር አፍቃሪ እስራኤል ሀገር አፍቃሪ አፍቃሪ ያለ እኔ የምለው ሁሌም አፍሪካንን ይዩ ነው የምለው። አሁን ትናንትና የተደረጉት ሁለት የሁ ፍጻሜ ጨዋታዎች በጣም የሚያስደንቅ ነበረ። ሁለቱ ኮንጎዎች ለምሳሌ በጣም ቆንጆ የሆነ ጨዋታ በቃ ምን ብዬ ልንገርሽ፣ በፍጥነታቸው በቴክኒካቸው እያንዳንዱ ተጫዋቾች አሁን ብዙ የሚመለመሉ ተጫዋቾች አሉ ወደ አውሮፓ ሄደው መጫወት የሚገባቸው ትናንት የታዩ ነገር አለ። እነዚህ ሁለቱ ኮንጎዎች ያሳዩት ጨዋታ በጣም ማራኪ ነበረ። እስከ 55ኛው ደቂቃ 0-0 እየተመራ ከዛ ኮንጎ ተብላ የምትጠራው ሁለት ባልታሰበ የተከላካዮች ስህተት ጎል አገባች። አሁንም 65ኛው ደቂቃ ደገመች 2-0 በቃ የጨዋታ አለቀ እየተባለ እየተጠበቀ ከዛ ዲሞክራቲክ ኮንጎ ያለ ምንም ያለ አይደለ አንዳንድ ክለቦች ሆነ ፕሮፌሽናል ሀገሮች ሲጫወቱ ሁለት ጎል ሲገባባቸው በ60 ደቂቃ በቃ ቅጥናቸው ይሰበር እና ከአሁን በኋላ አይሆን እንደነበር ይመስላሉ። ሀብታም፣ ወደ ግማሽ ዙርስ የትኞቹን ያለፉት ከትናንት ከተጫወቱት መካከል? አዎ፣ አሁን ዲሞክራቲክ ኮንጎ ለግማሽ ፍጻሜ አልፋለች። ከዛ ቀጥሎ የተጫወቱት 9:30 ደግሞ አዘጋጅ አገሯ ኢኳቶሪያል ጊኒ እና ቱኒዚያ ናቸው። ኢኳቶሪያል ጊኒም ቱኒዚያን ትልቋን ሀገር በበለጠ በብቃት ሆነ በቴክኒክም ሆነ በምን እነሱን አንድ ለአንድ እስከ 80 ደቂቃ 1-0 እየተመሩ ያለ ምንም መሰበር ምንም እንኳ ዳኛው ተሳስቶ የዳኛው ትልቅ ስህተት ነበረበት የማይገባ ፔናልቲ የሰጧቸው ያንን ተጠቅመው 95ኛው ደቂቃ እኩል ለእኩል በማድረግ ከዛ በተጨማሪ ደቂቃ 30 ደቂቃ ተጨምሮ ማለት ነው 90 ካለቀ በኋላ 2-1 በማሸነፍ ወደ ግማሽ ፍጻሜ ለመጀመሪያ ጊዜ ትንሽ ሀገር ኢኳቶሪያል ጊኒ አዘጋጅ ሀገሯ ከዲሞክራቲክ ኮንጎ ጋር ለግማሽ ፍጻሜ አልፈዋል ማለት ነው። ሀብታሙ፣ ዛሬ ምሽት ደግሞ በጣም አጓጊ ጨዋታ አለ አይደለ? እንደ የእስራኤሉ አሰልጣኝ አብርሃም ግራንት ከጋና ጋር ጨዋታ አላቸው አይደል ዛሬ? አዎ፣ ዛሬ የሚጠበቀው ትልቅ ጨዋታ አለ ከጋና እና ከጊኒ ከጋና የሚያደርጉት ጨዋታ ከእሱ ሌላ ደግሞ አልጄሪያ እና ኮትዲቫር እነዚህ ሁለት ድሮ ማንስቶ የሚፎካከሩ ሁለት ሀገሮች ናቸው። ይሄ 9:30 የሚጀምር ይሆናል ለግማሽ ፍጻሜ የሚጫወቱት። ግን እንዳልሽው ወደ ጋናው ስንሄድ አብርሃም ግራንት የሚያደርገው ጨዋታ በጣም የሚጠበቅ ይሆናል። ይህም ማለት ያጠቃል፣ ያሸንፋሉ ብለው ይገመታል? በጣም እንጂ ያው ያሸንፋል። እኛም ከዚህም ሆነን እኛ ያው ስራ ነው የእኛ ሰው ነው እኛም እንደግፈዋለን። ያው ግን እኔ የምለው ጋና ትልቅ ብቃት አለው ከጊኒ ጊኒ ምንም እንኳ ከዚህ ለመድረስ ጥሩ አድርገው ጥሩ ተጫዋቾች ቢኖራቸውም ያው ለሊያልቅ ይችላል በ90 ደቂቃ ይሄ ጨዋታ በተጨማሪ ደቂቃ ያው እነዛም ደክመው ጋናዎች በጥንካሬ ስላላቸው በዚህ አብርሃም ግራንት ወደ ግማሽ ፍጻሜው ያልፋል የሚል ግምት አለ። ሁለቱ ተጫዋቾች ጨዋታዎች ከትናንቱ ዛሬ በጣም የሚጠበቁ ጨዋታዎች ናቸው። አሁን እንግዲህ ጨዋታውን አብረን እንከታተላለን። ዋና የስፖርት ዘጋቢያችን ሀብታሙ፣ በጣም እናመሰግናለን ለሰጠን ማብራሪያ። እኔም በጣም አመሰግናለሁ። ውድ ተመልካቾቻችን፣ አሁን ደግሞ የዛሬና የነገን የአየር ጸባይ ትንበያን። ዛሬ ሌሊት ሀይፋ 7 ዲግሪ ሴንቲግሬድ፣ ቴላቪቭ 9፣ ኢየሩሳሌም 9፣ በኤርሼቫ 5፣ ኤላት 12 ዲግሪ ሴንቲግሬድ ሲሆን ሀይፋ ነገ ቀለ 24 ዲግሪ ሴንቲግሬድ ከፍተኛ ደመናማ፣ ቴላቪቭ 24 ከፍተኛ ደመናማ፣ ኢየሩሳሌም 20 ከፍተኛ ደመናማ፣ በርሸባ 23 ከፍተኛ ደመናማ፣ ኤላት 27 ከፍተኛ ደመናማ ይሆናል። ውድ ተመልካቾቻችን የወቅታዊ ዜና ክፍለ ጊዜያችን ከመፈጸማችን በፊት አበይት ዜናዎችን በድጋሜ። መጋቢት 17 የሚካሄደው የእስራኤል ብሔራዊ ምርጫ ቀን እየተቃረበ ነው። የመራጮችን ልብ ለመሳብ በፓርቲዎች መካከል ሽኩታው ተፋፉሟል። በረሆቦት ከተማ በመኪና ውስጥ በተጠመደ ፈንጅ አንድ ሰው ሲሞት ሁለት ሰዎች ቆስለዋል። የፖሊስ ሰራዊት ከፍተኛ ባለስልጣን የበታች የሆኑ ሴት ፖሊሶች አስገድዶ መድፈርና በተለያዩ ግብረ ስጋ ግንኙነት ወንጀል ምክንያት ለከፍተኛ ስልጣን ከመሾማቸው በፊት የፖሊግራፍ ምርመራ እንዲያደርጉ የሀገር ውስጥ የጸጥታ ጥበቃ ሚኒስቴር ሀሳብ አቀረበ። ባለፈው ሳምንት አለመረጋጋት ታይቶ የነበረው የአገሪቱ የሰሜን ክፍል አሁን ሰላም የሰፈነበትና ወደ ተረጋጋ ሕይወት መመለሱ ተገለጸ። የህዝቡላ የሽብር ፈጣሪ ድርጅት የጦር አዛዥ የነበረ ኢማድ ሞሪኒን በ2008 ዓ.ም የእስራኤልና የአሜሪካ የስለላ ድርጅቶች በመተባበር እንደገደሉት ዋሽንግቶን ፖስት ጋዜጣ ገለጸ። የዳሽ የሽብር ፈጣሪ ድርጅት ማርኮት የነበረውን ጃፓናዊ ጋዜጠኛ መግደሉ ታወቀ።
ውድ ተመልካቾቻችን የወቅታዊ ዜና ዝግጅታችን ይህን ይመስል ነበር። አብራችሁን በመከታተል ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።